ሰላም ውድ የፍቱን ቤተሰቦች እንኳን ደህና መጣችሁ። እንዴት ከረማችሁ? ዛሬ ደግሞ በአዲስ ቪዲዮ መተናል። ባለፈው ፓርት 1 የፋይቨር አፊሊየት ማርኬቲንግ አወጣጥና እንዴት መስራት እንደምንችል በትንሹም ቢሆን እናሳያችሁ ሞክረናል በፓርት 1። ዛሬ ደግሞ ይዘንላችሁ የመጣነው ቪዲዮ ፋይቨር አካውንት ካወጣን በኋላ ምን አይነት ዌብሳይቶች ላይ ፕሮሞት ማድረግ እንደምንችልና እንዴት ያረግን ፕሮሞት ያረግን ገንዘብ ማግኘት እንደምንችልና የኮሚሽን ስራ መስራት እንደምንችል የሚያሳይ ቪዲዮ ነው። አብራችሁን ቆዩ። ከመጀመራችን በፊት ግን ለቻናላችን አዲስ ሆናችሁ እንኳን ደህና መጣችሁ እያለን በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ ሰብስክራይብ በማድረግና የደወል ምልክት በመጫን ይቀላቀሉ። እሺ ውድ ተከታታዮቻችን ወደ ቪዲዮ ስንገባ ያው መጀመሪያ የምናደርገው ነገር ኢንተርኔት ብራውዘራችንን ከፍትና fiverr.com ብለን እንጽፋለን። ከዛ fiverr.com ብለን ከጻፍን በኋላ የሚመጣልን ፔጅ ይሄን ይመስላል። ከዛ ቀጥታ ወደ ታች እንወርድና አፊሊየትስ የሚለውን እንጫናለን። አፊሊየትስ ብለን ስንገባ ሎጊን እና ጆይን ነው የሚለናል። ለዚህኛው ቪዲዮ አዲስ ከሆናችሁ ፓርት 1 ስለሰራን ወደ ኋላ ተመልሳችሁ ይዩት። ካልሆነ ግን ባለፈው የተከታተላችሁን ከሆነ አካውንት ክሬት ስላደረግን ሎጊን ብለን በአካውንታችን እንገባለን ማለት ነው። ከዛ ሎጊን ብለን ስንገባ ቀጥታ የሚያመጣልን ፔጅ ይሄን ነው። የፋይቨር አፊሊየት ፕሮግራም ፔጅ ነው የሚያመጣልን። ያኔ ባለፈው ነው እንደ አዲስ ያወጣሁት የፋይቨር አካውንት ለእናንተ ለማሳየት። ከባለፈው ጀምሮ እስካሁን ድረስ ትንሽ ፕሮሞት አድርጌ ነበር ሊንኮችን። ወደ 282 ክሊክ አለው ማለት 282 ሰው በኔ ቻናል ወይ በኔ ሊንክ ገብቶ ፕሮሞት ያረኳቸው ነገሮች አይቷል ማለት ነው። ከነዚህ ውስጥ አንድም ሁለትም ሶስትም ሰው ሰርቪሱን ተጠቃሚ ቢሆን ኖሮ ባላንስ ይጨምር ነበር፣ በዶላር ኮሚሽን ይከፈለኝ ነበር። እናንተ አሁን ይሄንን ክሊክ እንዴት እንደምታገኙና ኮሚሽን እንዴት እንደምታገኙ ነው ማሳያችሁ። ስለዚህ በመቀጠል በግራ በኩል ማርኬቲንግ ቱልስ የሚላለች እሷን ክሊክ አድርገን እንጫናትና ከታች የሚመጣልን ዝርዝር ሶስተኛው ዲፎልት ኤንድ ዲፕ ሊንክስ የሚለውን እንጫናለን። እዚህ ጋር ምንድነው የምናገኘው? ሊንኮች ማለት አሁን ሌላ ዌብሳይት ላይ ገብተን ሊንኮችን ፕሮሞት ለማድረግ ስንፈልግ ከዚህ ነው ሊንክ የምንወስደው ማለት ነው። የራሳችን ራሱን የቻለ ሊንክ ማምረቻ ፔጅ ነው ማለት ነው ፋይቨር የሰጠን። ስለዚህ ዛሬ ማሳያችሁ ሁለት ዌብሳይቶች ላይ እንዴት ፕሮሞት ማድረግ እንደምንችል። የተለያዩ ዌብሳይቶች ላይ ፕሮሞት ማድረግ እንችላለን። ለዛሬ ግን ሁለት ዌብሳይቶችን በምሳሌ እያሳየው እንዴት ፕሮሞት ማድረግ እንደምንችል እናሳያችኋለን። ከነዚህ ዌብሳይቶች ውስጥ ደግሞ ትዊተር የሚባለው በጣም ፌመሱ ኢንተርናሽናሊ በጣም ብዙ ሚሊዮን ተጠቃሚዎች ያሉት ዌብሳይት ትዊተር የሚባለው ነው። ስለዚህ በአዲስ ታብ እንከፍትና twitter.com ብለን እንገባለን። twitter.com ብለን ከገባን በኋላ የሚመጣልን ፔጅ ሎጊን እና ሳይን አፕ የሚል ፔጅ አለ። እኔ ኦልሬዲ አካውንት ስላለኝ ቀጥታ ወደ ፍቱን ቲዩብ ፔጅ ነው የሚገባው። እናንተ ከሌላችሁ ሳይን አፕ ብላችሁ በጣም ቀላል ነው የትዊተር አካውንት ማውጣት። ሳይን አፕ ብላችሁ ትገባላችሁ። ካልገባችሁ ወይ አወጣጡ ከከበዳችሁ ግን ከታች ኮሜንት ላይ ጻፉልኝ፣ ሌላ ቀን ቪዲዮ እንሰራላችኋለሁ። እኔ ለጊዜው ቀጥታው ይሄው ወደ አካውንቴ ገብቷል። ይሄን ይመስላል የትዊተር ፔጅ። ስለዚህ ምንድነው የምናደርገው? በመቀጠል እዚች ጋር የምታዩት ሰርች በተን ሰርች ትዊተር የምትለው እሱ ላይ የምንፈልገውን ነገር ፕሮሞት ለማድረግ ጥያቄዎችን እንጠይቃለን። ለምሳሌ አሁን ፍሪላንስ ቪዲዮ ኤዲተርስ ግዴታ ይሄን አለ መጻፍ ያለብን ለሙከራ ነው። ፍሪላንስ ቪዲዮ ኤዲተርስ ሰርች ሳረግ የሚያመጣልኝ ትዊቶች አሉ። ከነዚህ ውስጥ ወደ ታች ስክሮል እያረኩኝ ወይ ደግሞ ፊት ለፊትም ሊመጣልኝ ይችላል። አሁን እዚህ ጋር ከላይ እንደምታዩት የፍሪላንስ ዲዛይነርስ፣ ኢለስትሬተርስ፣ አኒሜተርስ እና ቪዲዮ ኤዲተርስ እንፈልጋለን ነው የሚለው። አፕሪል 1 2021 የተፖስተ ነው። እስካሁን ሊያገኙ ይችላሉ፣ ግን ለመሞከር ያክል ለማሳየት ያክል ለዚህ መልስ ለመስጠት ቅድም የከፈትነው የፋይቨር ፔጃችን ላይ እንገባና ቪዲዮ ኤዲተርስ ወይ ዲዛይነርስ ብቻ የፈለጉትን ታይፕ እናደርጋለን። ዲዛይነርስ ብለን ታይፕ በምናደርግ ጊዜ ፋይቨር ከቀጠራቸው ሰርቪሶች ከቀጠራቸው ሰራተኞች ውስጥ ያሉትን አማራጭ እንዳለ ያመጣልናል። $5 ጀምሮ $60 $150 በተለያየ ብር በተለያየ ዶላር የሚሰሩ ብዙ ሰርቪስ የሚሰጡ ከአማተር ጀምሮ እስከ ፕሮፌሽናል ደረጃ ያላቸው ሰዎች እዚህ ሰርቪስ ላይ ይገኛሉ። ከነዚህ ውስጥ ትዊተር ላይ አማርጠው ወስደው መቅጠር ይችላሉ። ስለዚህ እኛ ምንድነው የምናደርገው? ጀነራል ሁሉንም ፔጅ ፕሮሞት ለማድረግ ከላይ ያለችን URL አድሬሷን ኮፒ እንላታለን። በመቀጠል በእኛ ሊንክ ፕሮሞት እንዲደረግ ስለሆነ የምንፈልገው ቅድም የከፈትነው ማርኬቲንግ ቱልስ ላይ እንገባና
በቀኝ በኩል የምታዩት እቺ በተን ያለችበት ኤልፒ ዩአርኤል የምትለውን እንከፍታታለን። ከዛ ከታች የሚመጣልን ቦክስ ላይ ቅድም ኮፒ ያለውን ዩአርኤል ፔስት እንለውና ሊንክ ጀነሬት እንዲያደርግልን ኢንተር እንለዋለን። ልክ ኢንተር እንዳለው ቀጥታ ከኛ አካውንት ጋር አሁን ከፍቱን ቲዩብ ጋር የተገናኘ አዲስ ሊንክ ክሬት ያደርግልናል ማለት ነው። ስለዚህ እሷን ኮፒ እንላትና እቺ ሊንክ ይዘን ነው ዌብሳይቶች ላይ ያው ኮፒ ቱ ክሊፕቦርድ ይላል። ይሄን ሊንክ ይዘን ነው ዌብሳይቶች ላይ ፕሮሞት የምናደርገው። ስለዚህ ትዊተር ላይ እንገባና ለቅድሙ ጥያቄያቸው መልስ እንሰጣለን ማለት ነው። እንከፍተዋለን ጥያቄውን። ከዛ የኮሜንት ምልክት መስሏን በመጫን መልሳችንን እንጽፋለን ማለት ነው። እዚህ ጋር የፈለጋችሁትን መጻፍ ትችላላችሁ። ለሰው ይጋብዛል ብላችሁ የምታስቡትን ነገር ትጽፋላችሁ። ከዛ ግን ዋነኛው ምንድነው አሁን ኮፒ ያደረግነው ሊንክ እዚህ ጋር ፖስተን እነሱ በሊንካችን ገብተው የሰርቪሱ ተጠቃሚ እንደሆኑና ሰርቪሱን በተጠቀሙ ሰዓት እኛ ከሱ ላይ ኮሚሽን እንዲታሰብልን ነው። ስለዚህ የፈለግነውን ጽፈን ከጨረስን በኋላ ሊንኩን ፔስት ብለነው ቅድም ኮፒ ያደረግነውን ፔስት እንለውና ሪፕላይ እንላለን ማለት ነው። ስለዚህ በቀጥታ መልሳችን ትዊት ተደርጓል። እንደምታዩት ያው ፍቱን ቲዩብ ብሎ ፍቱን ቲዩብ ከ3 ሰከንድ በፊት ያው ሪፕላይ ያደረኩት ይሄን ይመስላል። ገና ካሁኑ አንድ ሪትዊት አለው። በዚህ ሊንክ አሁን እኛ በፖስት ነው ሊንክ ገብቶ ሰው በሚያይበት ሰዓት ቀጥታ የሚያገኘው ቅድም ዲዛይነር ብለን ሰርች ያደረግነው የፋይቨር ሰርቪስ ነው። እንደምታዩት የሚመጣው የራሳችን የፍቱን የሚለው ፔጅ እና የዲዛይነሮች አይነት ነው የሚመጣው። አንዱን ከዚህ ላይ አሁን $10 የሚሆን $5 የሚሆን ኤኒ ሰርቪስ ገብተው ከፍለው ቢጠቀሙ ከዚህ ላይ በፐርሰንትኛ ኮሚሽን እናገኛለን ማለት ነው። ሌላ ሁለተኛ ምሳሌ ለማሳየት ያክል ትንሽ ግራ እንዳይገባችሁ እዚህ ጋር ደግሞ ቅድም ያየነው ሰርች በተን ላይ አሁን ለምሳሌ ሎጎ ዲዛይነር ብለን እንጽፋለን። የፈለግነው መጻፍ እንችላለን። ሶንግ ራይተር መጻፍ እንችላለን። አኒሜሽን ቢልደር ማለት እንችላለን። አፕ ቢልደር፣ ዌብሳይት ዲቨሎፐር፣ የተለያዩ ፋይቨር ሊሰጣቸው የሚችሉ ሰርቪሶች ናቸው ብለን የምናስበው ሰርች በተን ላይ ጽፈን የሚመጣልን ጥያቄ መመለስ እንችላለን። በሎጎ ዲዛይነር ስር ይኸው ግራፊክ ዲዛይነር እንፈልጋለን የሚሉ አሉ። ለነሱ ገብተናው መልስ እንሰጣቸዋለን እንደቀድሙ ማለት ነው። ስለዚህ እዚህ ጋር አሁን ግራፊክ ዲዛይነር እንፈልጋለን ነው የሚሉት። የቅድሙ የፋይቨር ፔጃችን ላይ እንገባና ግራፊክ ዲዛይነር ብለን ሰርች እናደርጋለን። ከዛ ሰርች አድርገን የሚመጣልንን ሪዛልት ከላይ ሂደን ዩአርኤሉን ኮፒ ብለን ወደኛ ፔጅ ገብተን ኤልፒ ዩአርኤል ላይ ሊንክ ጀነሬት እናደርጋለን በእኛ ስም እንዲሆን። ከዛ ቀጥታ መልስ እንጽፍላቸዋለን። ሊንኩን ፔስት እንለዋለን። ከዛ ሪፕላይ እንላለን ማለት ነው። እንደቀድሞ ተመሳሳይ ስቴፕ ነው። እንደ ሁለተኛ አማራጭ ነው ያሳያችሁ። ከዛ በዚህ ሊንክ ገብተው ሰርቪሳቸውን ሲጠቀሙ እኛ ኮሚሽን እናገኛለን ማለት ነው። በጣም ቀላል ነው። በተለይ ደጋግማችሁ ስትሰሩት እየቀለለ ይሄዳል። ስለዚህ ይሄን ይመስላል ሊንክ ፕሮሞት አደራረግ ይሄን ይመስላል። እንደ ተጨማሪ አይዲያ እንዲሆናችሁ ደግሞ ሌላ ዌብሳይት ላይ ይሄን ዝጋና ሌላ ዌብሳይት ላይ እንዴት ፕሮሞት ማድረግ እናሳያችኋለን። ኮራ የሚባል ዌብሳይት አለ የምታውቁት ከሆነ ጥያቄና መልሶች ያለበት ዌብሳይት ነው። የተለያዩ ጥያቄ ነው የሚጠየቅበት፣ በሺዎች በሚሊዮኖች የሚጠየቅበት ዌብሳይት ነው። እዚህ ጋር ብዙ ጥያቄዎች ስለምናገኝ እዚህ ጋር ብዙ ፕሮሞት ማድረግ እንችላለን። ስለዚህ በአዲስ ታብ ኮራ.com ብላችሁ ትገቡና በዚህ ዌብሳይት አዲስ ከሆናችሁ ሳይን አፕ ብላችሁ በኢሜል አድሬስ መግባት ትችላላችሁ። ካልሆነ ግን ሎጊን ብላችሁ ትገቡና እኔ ኦሬዲ ስላለኝ በሱ ገብቻለሁ። ትገቡና ሰርች የምትል በተናለች እዚህ ጋር እንደቀድሙ የምትፈልጉትን ጥያቄ ትጠይቃላችሁ። ሰው ሊጠይቅ ይችላል ወይ ሊፈልግ ይችላል ብላችሁ የምታስቡትን ሰርቪስ እዚህ ጋር ትጠይቃላችሁ። አሁን ለምሳሌ እኔ ቪዲዮ ኤዲተር ሊፈልግ ይችላል ብዬ ስላሰብኩኝ ሰው እሱን ጥያቄ ታይፕ አደረኩኝ። ቀጥታ እሱን ጥያቄ ጠየቀ ደግሞ ምርጫ መጣልኝ። እዚህ ጋር እንደምታዩ ቪዲዮ ኤዲተርስ ነው የሚፈልጉት። ስለዚህ እኔ ፋይቨር ላይ ገባና ቪዲዮ ኤዲተርስ ብዬ ሰርች አደርጋለሁ። ከዛ ቪዲዮ ኤዲተርስ ብዬ የመጣልኝን የተለያዩ አማራጮች ያው እንደቀድሙ ከትንሽ $1 ጀምሮ እስከ ፕሮፌሽናል ብዙ $1 የሚሰሩ አሉ። የነዚህን ሰርቪስ ፕሮሞት ለማድረግ እንደቀድሙ ከላይ እንሄድና ያገኘናትን ዩአርኤል ላይ ያለችው ሊንክ ኮፒ እንላታለን። ይሄን ሊንክ ቀጥታ ፔስት ብትሉት እዛ ጋር ጀነሬት ሳታረጉ
የራሳችሁን አድሬስ ሳታስገቡ ፔስት ብትሉት ሄዳችሁ በእናንተ ስም ስላልሆነ እናንተ ላይ ከፍላችሁ ይችላል። ስለዚህ እቺ ስቴፕ በጣም ኢምፖርታንት ነች። እችን URL ኮፒ እንዳደረጋችሁ ቀጥታ የምትገቡት የፋይቨር ማርኬቲንግ ቱልስ ውስጥ ነው። ኤልፒ URL የሚላለ እሱ ጋር ፔስት ብለን ኢንተር ስንለው አዲስ በእኛ ስም ፍቱን ቲዩብ የምትላለች መሀል ላይ በእኛ ስም ሊንክ ጀነሬት ያደርግልናል። እሱን ሊንክ ነው ኮፒ አድርገን ፕሮሞት ማድረግ ያለብን ማለት ነው። ስለዚህ እንገባና የቅድሙ ላይ አንሰር እንለዋለን። አንሰር ብለን የሚመጣልን ቦክስ አለ። እሱ ላይ መልሳችን እንጽፍና ያው የምትፈልጉትን ፍሪላንስ ቪዲዮ ኤዲተር ላይ እዚህ URL ፕሮፋይል ላይ ማግኘት ትችላላችሁ። ፋይቨር ላይ ብዬ ፖስት አደረግና ፋይቨርን ከቅድም ካመጣሁት ሊንኩንም ቀጥታ ፖስት ማለት ትችላላችሁ። ነገር ግን ሰው እንደዚህ ብዙ ሊንክ ሲበዛበት የመክፈት ቻንሱ ትንሽ ስለሆነ ፋይቨር የምትለውን ማርክ አረጋትና አሁን ኮፒ ካደረግነው የኛ URL ጋር ሊንክ እናደርጋለን። ስለዚህ እሷን ማርክ ታደርጉና ከታች ኤኤ የሚል ምልክት አለ። እሱን ተጭነን ሃይፐር ሊንክ ማድረጊያ የሆነች ሲምቦል አለች፣ እሷ ትመጣለች። እሷ ላይ ፖስት እንለዋለን። ከዛ አድ ብለን ሊንክ አደረግነው ማለት ነው። ቀጥታ ፊደሉ ወደ ሰማያዊ ከለር ሲቀየር ታዩታላችሁ ሊንክ ካደረጋችሁት። ይሄ ማለት ፋይቨር የሚለው ቃልና ቅድም ኮፒ ያልኩት ሊንክ ሃይፐር ሊንክ ሆነ አንድ ላይ ተያያዘ ማለት ነው። ስለዚህ ይሄን ፖስት እንላለን፣ መልስ መለስን ማለት ነው። ቀጥታ ይሄው መልሳችን ፊት ለፊት ይሄድላችኋል። ስለዚህ በዚህ ሰዓት እቺ ቅድም ሃይፐር ሊንክ ያደረግናት ፋይቨር የምትለው ሰማያዊ ያለች እሷን ተጭነው በሚገቡ ጊዜ እኛ ፕሮሞት ያደረግነውን ሰርቪስ ነው መጠቀም የሚችሉት። ከዚህ ሰርቪስ ላይ እንደ ቅድሙ እንደ ትዊተር 1፣ 2፣ 3 ቢጠቀሙ ለኛ በኮሚሽን ይታሰብልናል ማለት ነው። ስለዚህ ሌላም ጥያቄዎች መሞከር ከፈለጋችሁ ለምሳሌ አሁን በሎጎ ዲዛይነር መሞከር ከፈለጋችሁ ሎጎ ዲዛይነር የት ማግኘት እንችላለን ብላችሁ ሰርች ታደርጋላችሁ። እንደናንተ አይነት ጥያቄ ይመጣል። ከዛ ለነሱ ገብታችሁ መልስ መስጠት ማለት ነው። ሎጎ ዲዛይነር ፋይቨር ላይ ሰርች ታደርጉና የሱን ሊንክ ወስዳችሁ በራሳችሁ ሃይፐር ሊንክ አድርጋችሁ መልስ መስጠት ነው። በጣም ቀላል ስራ ነው። ደጋግማችሁ ስትሰሩት እንዴት እንደሚቀል ታዩታላችሁ። እኔ ሁለት ምሳሌ ያደረኩት በደንብ ግልጽ እንዲሆንላችሁ ነው። ከዚህ በላይ መስጠት እንችላለን ግን ቪዲዮ እንዳይረዝም ብዬ ነው። ስለዚህ እንደዚህ ያደርጋችሁ የተለያዩ ዌብሳይቶች ላይ ፌስቡክ ላይ መስራት ትችላላችሁ። አሁን ፌስቡክ ላይ በጣም ብዙ ከስተመሮች አሉ፣ በጣም ኦዲየንስ አለው። ፌስቡክ ላይ ጀነሬት ማድረግ ትችላላችሁ ሊንካችሁን። ዩቲዩብ ላይ ማድረግ ትችላላችሁ፣ ኢንስታግራም ላይ፣ ማንኛውም ሶሻል ሚዲያ ላይ ኤኒዌይ በቃ ቴሌግራም ላይ ማንኛውም ቦታ ገብታችሁ ፕሮሞት ማድረግ ትችላላችሁ። ብቻ ማወቅ ያለባችሁ ነው መርሳት የሌለባችሁ ነገር ሊንካችሁን ቅድም ያሳያችሁ ኤልፒ URL የምትለዋ ላይ ጀነሬት ማድረግ በእናንተ ስም እንዲሆን ጀነሬት ማድረግ እንዳትረሱ እና በየጊዜው ስትሰሩም የተለያዩ ታለንቶችን እናንተ ታዳብራላችሁ። የት ፕሮሞት ማድረግ እንዳለባችሁ በደንብ ትረዱታላችሁ። ስለዚህ እንደዚህ ያደርጋችሁ እየሰራችሁ የኮሚሽን ስራ በቀላሉ ቤታችሁ ናችሁ በብዙ ዶላር ተከፋይ መሆን ትችላላችሁ ማለት ነው። ለዛሬ በ10 ደቂቃ ውስጥ 2 ዌብሳይቶች ላይ ፕሮሞት አድርገናል። ቅድም ክሊካችን 282 ነው የነበረው። አሁን ያለውን ለማሳየት ያክል ምን ያክል ፍጥነት እንዳለው ምን ያክል ሰው ተቀባይ እንደሆነ ምን ያክል ሰው ሶሻል ሚዲያ እንደሚጠቀም ማየት እንደምትችሉት እስካሁን ያለውን ይሄ አፕዴት አድርገን ስናየው 312 ክሊክ ገብቷል። ከ20 በላይ በ10 ደቂቃ ውስጥ እኔ ፕሮሞት ባረኩት ሊንክ ገብቶ ሰርቪሳቸውን አይቷል ማለት ነው። ከነዚህ ውስጥ ከ312ቶች ውስጥ እንኳን አንዱ ወይ ሁለቱ ቢጠቀም ኖሮ ሰርቪሱን ቢጠቀም ባላንሳችን እዚህ ጋር እንደምታዩት ይጨምራል ማለት ነው። እሺ የተከበራችሁ ተከታታዮቻችን ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስላል። እንዴት አገኛችሁት? ጠቃሚ መረጃዎችን ልናደርሳችሁ ሞክረናል። ጥያቄዎች ካሏችሁ ወይም ግራ ያጋባችሁ ነገር ካለ ኮሜንት ላይ ጻፉልን፣ በፍጥነት እንመልሳለን። ከዚህ በፊት ያለውን ፓርት 1 ላይ ሰራነው ቪዲዮ ማየት እንዳትረሱ። ይሄ ግራ ካጋባችሁ የፋይቨር አካውንት እንዴት እንደምታወጡ የሚያሳይ ቪዲዮ ሰርተናል። ከታች ዲስክሪፕሽን ላይ እናስገባዋለን ሊንኩን። የኦንላይን ማርኬቲንግ በትንሹም ቢሆን ይሄን ይመስላል። በጣም ቀላልና በጣም አዋጪ ስራ ነው። እንድትሞክሩት እንጋብዛችኋለን። እስከ ቪዲዮአችን ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ እናመሰግናለን። ቪዲዮአችን ከተመቻችሁ ጠቃሚ ኢንፎርሜሽኖች፣ መረጃዎች ካገኛችሁበት፣ ትምህርታዊ ነገር ካገኛችሁበት ላይክ ማድረግ እንዳትረሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ ሰብስክራይብ ማድረግና የደወል ምልክት መጫን እንዳትረሱ። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። ኢትዮጵያ ሀገራችንን ፈጣሪ ይባርክልን። ቻው።